አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የካሊዳብ የዩቲዩብ ቻናል ቤተሰቦቼ ሰላም እንዴት ናችሁልኝ? ከሳውዲ አረቢያ ወደ ኢትዮጵያ ደቂቃ ስራችሁ ስታወሩ ከስልካችሁ ላይ ብር ይኖረውና ያንን አብሮ እንዳይበላችሁ ስንት ደቂቃ እንደተረፋችሁ አይታችሁ ለምሳሌ ደቂቃ ካሰራችሁ በኋላ ትደውሉና ትንሽ አውርታችሁ ትዘጋላችሁ። ከዛ ስንት ደቂቃ እንደቀራችሁ ማወቅ ስለማትችሉ ደግማችሁ ስትደውሉ ብሩን ስለሚወስድባችሁ ያንን ደቂቃውን አይታችሁ ግን ከደወላችሁ ስንት ደቂቃ እንደቀራችሁ ከፊት አይታችሁታን ብራችሁን እንዳይበላችሁ ታግዳላችሁ ማለት ነው። ይሱ ለማድረግ ወደ ሜሴጅ ቤት ትገባላችሁ ለማየት ለማወቅ ስንት እንደቀራችሁ ማለት ነው። በሰዋ ሸሪሃ ነው። ወደ ሜሴጅ ትገባላችሁ እዚህ ጋር የሜሴጅ መልእክቷ ተገቡና ከዚህ መታ ታረጋላችሁ። መጀመሪያ ከዚህ ከመታችሁ ከላይ 900 ጽፋላችሁ ማለት ነው 900 ከታይ ደግሞ እፊት ጽፌው ነበር 88 አራት ጊዜ እንደዚህ አድርጋችሁ ሴንድ ትሉታላችሁ። ስንት ደቂቃ እንደቀራችሁ ታያላችሁ ማለት ነው። በሜሴጅ ልክላችኋን ስንት ደቂቃ እንደቀራችሁ። ሐሳብ አስተያየት ኮሜንት ላይ ጻፉልኝ። ቪዲዮ ላይክ አድርጉ። መልካም